ዶክተር አብይ አህመድ በመጠሻው ሰዓት የአሜሪካ ጉዟቸው ተሰረዘ ዶክተር አብይ አህመድ በተባበሩት መንግስታት ድርጅት 73ኛ ጉባኤ ላይ ለመገኘት ወደ ኒውዮርክ በሚቀጥለው ሳምንት እንደሚመጡ ሲገለጽ የቆየ ቢሆንም ባለቀ ሰዓት በተደረገ ለውጥ ጉዞ መሰረዙ ተዘገበ የአሶሽትድ ፕሬስ ጋዜጠኛ ኤልያስ መሰረት ምንጮች የነገረኝ ሲል እንደዘገበው በሚቀጥለው ሳምንት በአሜሪካ ከሚደረገው የዓለም መሪዎች ከሚገናኙበት የተባበሩት መንግስታት ድርጅት ስብሰባ የቀሩት በመጠሻ ሰዓት በተደረገ የጉዞ ለውጥ ምክንያት የሚል እንጂ ሌላ ምክንያት አልሰጠም ዶክተር አብይ በዘንድሮ ሰበባ ሶስተኛ የተመድ ስብሰባ ከፍ ባለ ሁኔታ ከሚጠበቁ የአለም መሪዎች አንዱ እንደሚሆኑ እንደነበርም የአሶሲትድ ፕሬሱ ጋዜጠኛ ገልጸዋል ዶክተር አብይ ወደ ኒውዮርክ ሲመጡ በዚያውም በአካባቢ ግዛቶች ከሚኖሩ ኢትዮጵያውያን ጋር ለመገናኘትና ለመዋየት እንዲችሉ በኢምባሲው በኩል ስራ እየተሰራ መሆኑን ዘሀበሻ ከዚህ ቀደም ዘግቦ ነበር በሚቀጥሎ ሳምንት ከመስከረም 17 እስከ 21 2011 ዓ ም 12ተኛ ድርጅታዊ ጉባኤ ስለሚካሄድና ምክትል ጠቅላይ ሚኒስትሩ ደመቀ መኮንን በጉባኤው ላይ ስለሚጠመዱ የዶክተር አብይ ጉዞ ሊሰረስ ችለዋል የሚሉ ወገኖች ቢኖርም ሌሎችም በተመሳሳይ ሀገሪቱ ካለ ያለችበት ውጥረት መንግስትን መንግስት ለመገልበጥ የሚያሲሩ ሀይሎች አሉ እየተባሉ ካሉበት አኳያ ከፍተኛ የማረጋጋት ስራ ስለሚጠበቅባቸው ጉዟቸው ተሰርዘዋል ይላሉ በተመሳሳይም ህዝባዊነታችን የድላችንና የጽናታችን መሰረት ነው በሚልም 13 ተኛው የህወት ድርጅታዊ ጉባኤ በሚቀጥሉ ሳምንት ከመስከረም 16 እስከ 19 ይካሄዳል በተለይ ህዋቷ የኢህአዴግ ጽፈት ቤት ኃላፊ ወይዘሮ ፈትለወርቅ ወይም ሞንጆሪ ነው ለጋዜጠኞች በቪዲዮ በሰጠችው መግለጫ በመስከረም መጨረሻ የኢህአዴግ ጉባኤ ሲካሄድ አዲስ ሊቀመንበርና ምክትል ሊቀመንበር እንመርጣለ ማለቷን የሚጠቅሱ አስተያይ ሰጪዎች ዶክተር አብይ የሀገር ውስጥ የድርጅት ስራ ላይ ማተኮር እንዳለበት ያመላከተ ነው ይላሉ የዶክተር አብይ አህመድን ጉዞ መሰረዝ አስመልክቶ አስተያየት ከሰጡ ወገኖች መካከል በኢትዮጵያ የሚታተመው ፊደል መጽሔት አዘጋጅ ጋዜጠኛ አለማየባዘዘው ገና እግሩ ወጣ ሲል እየጠበቁ አገር የሚበጠብጡ የቀንጅቦችን ለማጥራት የጀመረውን ስራ ሳይጨርስ ወደ የትም መሄድ እንደሌለበት የተረዳው አብያችን በኒውዮርኩ የተመድ መሪዎች ስብሰባ ላይ ላለመገኘት ወስኗል ወደ አሜሪካ በሄደ ጊዜ ኢንጂነር ሞቶ ጠበቀው ሳውዲ ሴድ የቡራዩ ሆኖ አገኘው ስለዚህ ብዙ የቤት ስራ እያለው ወደ የትም ሽብ ላለመሄድ መወሰኑ ተገቢ ነው በኒውዮርኩ ስብሰባ ከተጠባቂ መሪዎች አንዱ እንደነበር ሲነገር ቢቆይም ጭንቅ ውስጥ ያለች አገርቶ መሄድ አልፈለገም ብለዋል